ሰላም ተመልካቾቻችን ይህ ሳይፈር ስቴክ ነው። በዛሬው ፕሮግራማችን ስልካችን እንዴት አገሮች ማድረግ እንደምንችል እናያለን። በመጀመሪያ ታች ላይ ማስቀምጥላችሁ ሊንክ አማካኝነት ትገቡና እዚህ ጋር ዳውንሎድ ሌተስት ቨርዥን ይላል እሱን ዳውንሎድ ታደርጉታላችሁ። ካሉት የሩት ማድረጊያ አፕሊኬሽኖች ኪንጎ ሩት የተሻለና ሴፈስት የሚባለው ነው። 1.31 ሜጋባይት ነች፣ ትንሽ ነች። በዳታ ማውረድ ትችላላችሁ። እንደምታዩት ዳውንሎድ እያደረገ ነው። ሲጨርስ ቀጥታ እንከፍተዋለን። ኢንስቶል እናደርገዋለን ማለት ነው። መጀመሪያ ኢንስቶል አድርጎ ጨርሷል። ኦፕን የሚለውን ትጫኑታላችሁ። እዚህ ጋር ስልኬ ሩት አልተደረገም። ሩት አልተደረገም ይለኛል። እዚህ ጋር ዋን ክሊክ ሩት ምትላለች። እሷን ስትነኩት ስልካችሁ ሩት ማድረግ ይጀምራል ማለት ነው። ባትሪያችሁ ከ30% በላይ መሆን አለበት። መሀል ላይ ክራሽ እንዳያደርግ ማለት ነው። በዚህ መንገድ ስልካችሁን ሩት ማድረግ ትችላላችሁ። ቻናላችንን ላይክ እና ሰብስክራይብ አድርጉልን። እናመሰግናለን።